ቪዲዮ መቅረጽ ማለት ነው በጣም ከባድ አርጋብኛለች ማለት አንድ ቪዲዮ ለመቅረጽ አንድ ይቀላው አንድ ይጠቆርክ ያለችኝ ነው እና ገግሜ ካልጀመርኩት አይወድም አንድ ጥያቄ ልጠይቅሽ ሰሞኑን የሆነ ሰው አስተዋውቀሽኛል አዎ አዲስ ልጅ ነች እና እንድታማክሪኝ ፈልጌ ነው ምን መሰለሽ ከዚህ በፊት ያው ብዙዎቻችሁ እንደምታውቁት ማለት ነው ማይታ የሴቶችን ነገር ብዙ አውጥተሽባቸዋል እና አንተ ብዙ ሰው እኮ ነው ያየሁት ስም ያ እና ምክርሽን አሁን ፈልጋለሁ ያጣበሻት ልጅ አንቺ ነኝ ታቀኛለሽ እሷንም ታቀታለሽ አይደለ አሁን ያለንበትን ስቴት ልንገርሽና በነገራችን ላይ ይሄን ካያሽው ያቺ ስማውራት ልጅ ታቀያለሽ ስለአንቺ ደሞ እና ልጠብስሽ እንደምፈልግ በዚህ ወቂ ያለንበትን ግን ልንገርሽ መጀመሪያ እኔ እና እሷ ያለንበትን ስታል ባለፈው አስተዋወቅሽን አይደል አንቺ ነሽ አስተዋወቅሽን አንቺ ብቻ ተገናኛችሁ አንድ ቀን ተገናኘን ደስ የሚል ሙድ አሳለፈን እሷና ሌላም ጓደኛዋ አለች እሺ ሳገኛቸው የመጀመሪያ ቀን አንቺም መኖር ነበረብሽ ቀጥተሽኝ ምንም የየቷ ነገር ዱባይ ትላለሽ ማይረባ ወንድ ጠብሳል ልንገራችሁ ለዛውም ድክሞ ወንድ ምንድን መጥበስ ምንድን ነው እኔ ወንድ አላውቅም አታውቂም ያ አክቹሊ አታውቂም እኔም ብቻ ነው የምታውቂኛ ትላለች ልንገርሽ ግን ቁም ነገሩ እና ያለንበትን ስምኛ እንዲ ወሬ አጣሁ እኮ የትኛው አይተም እንትናነት የተመቸችኝ አንቺ አስተዋወቅሽ ማለት ከዛ የመጣችሁ ደግሞ ሌላም ልጅ አለች አብራ ግን ማይታ ጋር ተመቻችተናል ቆይ ያለንበትን ልንገርሽ አሁን ምከሪኝ እንድጠርሳት ነው ዘባሽ አይደለ የዛን ቀን በጣም አወራን ምናምን ነገር ምናምን ደስ የሚል በቃ በጣም ቱ ማች እኔ ከሷ ጋር ለመግባባት የሚያስደብኝ ታቺ ልመለስ ኖርማል ፈርተ ልመለስ ነበር እኮ አውቃለሁ የምሬን እኮ ነው ደርሼውላ ልመለስ ነበር ካለኝ ብዙ ነገር እንደማይሆን አውቃለሁ ያ ታውቂያለሽ ሰው መጥበስ እንደሚከብደን ጫው እንደሆንክ ታውቂያለሽ አታላ እኔ ይውስጥ ማጣብሰው ግን አንቺ ግን ይሄኛው ግን አይ ሆፕ ይሆንልሃል ብዬ ያ እኔም እኮ ለዛ ነው እኔና ማይታ ምን ይሆን አብረ የሆነ ኮመን ነገር ያለን ይመስለኛል ተገናኘን አወራን ከዛ ቴክስት ተላላክን ማታ ላይ ዴት አይደለም ግን ፈርስት የተገናኘን ጊዜ ያወራናችሁ ላይክ የኔ የልብን ሳውራ አላወራም ጨርሼ ታቀያለሽ የምር እንደማላወራ አቃሉ ከሷ ጋር ግን የምር ነገር አወራንና የምር ደስ የሚል በቃ እሺ እናምን አወራንና ከዛው ምን ተፈጠረ ቴክስት አወራን ምናምን ከምንድነው አወራችሁ አንድ ልጅ ብሮ ቴክስት ማስ ሚስተር ነገር ቴክስት ኖርማል ተጀናጅ ኖርማል ኖርማል ወሬዎች ስለ ላይፍ ምናምን ብቻ እንደ ተመቻቸን ነገር ግን እኔ መስሎኝ ነበር ዘን ምን ተፈጠረ መሰለሽ ላስት አርብ ሄይ ሰናት አይ አም ጎይንግ አውትሳይድ እቺ ወደ ወሳይድ ነው ግን የምር ለስራ ነው የምትሄደው አው ለስራ ነው የምትሄደው እኔ ግን ለስራ አልመሰለኝም ነበር ለስራ ነው የሄደችው ከዛ ልንገርስ ቴክስት አረግላት ቀይ ልንገርስ ቴክስት አረኩላት አውሳ ኖ አውሳ ሜዶን ሳላክ ቴክስት አረኩላት አውሳ ነኝ ዊዝ ማይ ቦስ አለች እኔ ደግሞ እንደምታውቂው ከቦስ ጋር አውሳ አይኬድም ከሆነ ማዘፋከሮች ጋር ነች ፈታ እያለች ነው አይ ዶንት ኖ አይ ዶንት ጊቭ አ ፋክ ነው አይኖ አይ ዶንት ጊቭ አ ፋክ እሺ አሰ ፈርስት ገና አንድ ቀን ያገኛል ሶ አይ ላይክ ሄር አይ ላይክ ዩ ቱ ማች ግን በቃ ምንም አይ ላቭ ዩ ተገዝን ገና ጨጨን በቃ ለምን የተሰማኝ ነው አሁን ደውልና ጀንጅናት ሚል ነገር ስለሰማኝ ደወልኩኝ አላነሳችሁ ቀዳሜ ማለት ከዛስ ከዛሬ አልደወልኩም ዛሬ ሮብ ነው አልደወልኩም መደወልሽ የሚያዝኝ እሷም ቴክስት አላረገችም እንጃ እስኪ የእሷን ጸባይ ታውቂያለሽ ንገሪያቸው ሜቢ ማለት ነው ላይክ ሰው ሲተዋወቅ አንቺ ግን ሁለት ደቂቃ እናወራለን ብለን ዘጠኝ ደቂቃ እናወራለን አይቺ ነገር ልያርግ ሰው ሲተዋወቅ እኔ እናንተ ተተዋወቅን እኔ ምን አይነት ኮንዲሽን ላይ እንደሆንኩ አታውቅም አንተም ምን አይነት ኮንዲሽን ላይ እንደሆንኩ አታውቅም ስለዚህ አትጨነቅ እኔ አልተጨነቅኩኝም ቴክስት ማድረግ መስሎ ከተሰማ አድርገው እንደዛ አላደርግ ነበር ሀሳቤ እኮ አልኩሽ ግን በኋላ ደግሞ አዛባረ እኔ አጉል ሆነስት ሆነስ ስጫወት ማለት ነው እሷ ደግሞ ላይክ ለምሳሌ በን ላይክ በናፈቀች መናፈቅ የለውም ግን አካባቢ ፊልም አስመሰልኩታ መናፈቅ የለውም ጀስት when i feel to take to her ማለት ነው በፈለኩ ሰዓት መደወል ከፈለኩ መደወል አለብኝ አውት ኮራስ በትነጥረስ ደግሞ ላይክ she is like ዝምብለ ነው ይልክ ኖርማል እኮ አንተውን እኔ ለምሳሌ ላንተ የሆነ ነገር ፊድባክ ይላሳይ ይችላል እኔ እና አንቺ ማስ ይለያል እኔ እና አንቺ ቢካልከኝ ንክስክሳይ ይሄዳል እኔ እንተና ነኝ እንደምነክሽ ሰራ ባላ ብቻ ነው የሚነካከሱ ታክችል አይ ምን ባል እኔ ይለኝም እሺ አሁን ኤክስ ነው በራች ላይ በሳምንት ይታረቃል ይሆን ብቻ እሺ እናንተ ልዩ ነው ሌላ ቪዲዮ እንሰራበታለን እሺ በሲሪየስ ማለት እሺ ግን አሁን ስለማይ ምላል it's normal በቃ ለጀንጀና ዝምብየ ወይ ኢንስታግራም ወይ ምናምን ላይም ተወሩት አዛላርካ ዝምብየ ኖ ኖ ኖ አይደለም ሄ እንዴት ነው ላይክ ስራ እንዴት ይሄደል ሻሳ እንዴት አገኘሽ በቃ ግን ስልኳን ካላነሳች ማለት ነው
አትደውል መጀመሪያ ልክ ደውዬ አላነሳችም ስለዚህ ድጋሚ መደወል አለብኝ እና ምን ችግር አለ መደወሉን ቱታ ማለት ነው እኔ ቴክስት ላክ ነው ልክ እሺ አንቺ ማይታይ አንድ ሰው ከተመቸሽ ወይስ ወንዶች ወንድ ስለሆንኩኝ እኔ ኢኒሼት ማረጋለሁ አንድ ሰው ከተመቸሽ ደውለሽ ሚስ ኮል ካለሽ አትደውዬ ማለት ደውልኩ ከዛው አላንቺሽ አቋል ተመቸሽ የምር እኔ ከተመቸሽ አትደውዬ ወይስ አልደውልም ሴቶች ባህሪ ነው መደወል አለበት ደጋግመ ሚስ ኮል አይደለም የለም እሺ ለምን አሁን አልደውልላት እሺ እንደው ደውይላት እስኪ በእናትሽ ግን ካላነሳችሁ ባንቺ ኦኬ ለካ በእኔ ነው መንቀርጽ ስለዚህ ስልክን ቀይራል ኖ ባንቺ ከደወልንማስ ታነሳውና ግዴታ አይደል አው ለነገር እሺ ስልክን ቀይርና ማለት ነው ግን ሼም ነው አይደለ ለምን እንደውል እንደውል ቪዲዮ ላይ እናስገባ እሺ እንደውልሽ ግን ማለት ነው ቀይ ልንገራችሁ ስልክን ለውጥ ነው ግን ካላነሳችሁ ከኮራችብኝ ግን ባንቺ ዲሳይድ እናረጋለን እሺ ዲሳይድ ማረግ ይከብዳል እኮ እሺ ስልክን ቀይር ግዳ አይደል ብቻ ምን እንደምናረግ እናሳያችኋለን ያ የታራዱ በነገር ካላነሳችሁ ግን ሼም ነው ይው ባንቺ ነው መፈርደው እኔ አልደውልም ነበር አራንቺ ይው እየጠራሉ ፋክ what the fuck ተወረድኩኝ oh my god ተወረድኩኝ መጥራስ አይደለም እዚህ ባንቺ እንዴኔ መስጠየርኩኝ አታነሳው ግን በቃ ኖ ካንዴ በላይ ደውል ደራችን ላይ ልንገራችሁ ማይታይ ልንገራችሁ ይሄን ቪዲዮ ስለምታዩ ግን ችግር የለውም ግን ልንገራችሁ ችግር የለም አንደኛ ለሷ ምን ልልክላት እንዴ ካርድ ተበድረን ደውለን ካርድ ተበድሬ ደውዬ ግን ልንገራችሁ ግን ለሴት ልጅ ልንገራችሁ ካንዴ በላይ አይደወልም ማማ አው አይደወልም ያ አንዴት ሞከራለሁ ታረድኩኝ እናታችሁ ምን ይሻለኝ ግን እሺ መካሪንሻው ምን ላድርግ ያለውበትን ያው ተረዳሽ አይደል አልተመቸዋት እንደሰለኝ አሳሰብ መቼም ሴት ልጅ ከተመቻት ታነሳለች ፈጣን ስንት ልጅ እንደሚለምንኝ በጣቂ ማይታ እንደዚህ አትኮሪብኝም ነበር ግን አዋረስ እናየሻ ኖርማል ነው መሞከር ሁለት ግን ይሄ ቪዲዮ መታየት ይገር ሴት ልጅ ሁለቴ ደውለ ካላነሳችሁ አልተመቻችሁ እኔ ምን እንዳልተመቻት አሁን ይመስለል በሶስት ነገሮች በሶስት ይጻናል ይባላል በሶስተኛው ሲደረግላት አንቺና ምን መጀመሪያ መደወል አለበትብኝ ለሶስተኛ እሺ ቻክላት ለሶስተኛ ግዴ ከዛ ወይ ቴክስት ነው ቃልን መካከል እሺ ምን ብለን እንላክላት ግን ታየው ልመና ይመስላል እኔ ቆንጆ አንቺ ያኔ ቆንጆ ደምላ እሺ እስኪ ሴቶ አንቺ ነሽ ቆንጆ እንደበለ ግን ማለት ነው ማይታገ ጨመጨቃጨቃ ይሁን አንቺ ማስሳስበው ማለት ነው ማይታ አንቺ ነኝ ስለምትወጂኝ እንድጠርሳት ፈልጊ ማለት ራስህ ለዛ ነው አይደለ አውቀሽ ነው አውቃ ነው ማጣጣብሰኝ ደውል ብለ አዋረደች በግሪክ ይደሃል በግሪክ ይደክ ያገኝሻል አዋረደች አሁን ስልክ ልታነሳለች ትፈልጋለህ ባሌ ቪኤት ጠርሳለች ረምጥ ኖ ቢሆን ኖሮ በመኪና ተጠምሮ ለካንዳ ነው ስለዚህ ድህነት ነው ጉዴ ሰራ አይደለም ከእሷ ጋር እድላለኝ የለኝም እኔ ተስፋ ቆርጫለሁ አይተው ከደወለች እድላለን አልደወለችም ትደውላለች አልደውልም እንደውል የምጨርሻ አንደውልም ነው አንቺ ና ምን ተዋረድኩኝ አንቺ ምን ሆነሽ ነው በጣም ተዋርጃለሁ አዲስ ከሆነ ብቻ ምን ያርጉልኝ ሰብስክራይብ ያ እኔን መጥረስ የሚፈልግ ሴት ካለ ያው ፍሪ ነኝ 09 11 ኔክስት ቪዲዮስ ካገኛችሁ ቻው